ማቴዎስ ምዕራፍ 17 ላይ ያለውን ቃል በነሻ አረግና እኔ አነብላችኋለሁ። ቶሎ ቶሎ እሱ ላይ ነው የምናገረው። ወደ ህዝቡም ሲደርሱ አንድ ሰው ወደ እርሱ ቀርቦ ተንበረከና፣ ጌታ ሆይ ልጄ ማርልኝ፣ በጨረቃ እየተነሳ በክፉኛ ይሰቃያል፣ ብዙ ጊዜ በእሳት ብዙ ጊዜ በውሃ ይወድቃል፣ ወደ ደቀ መዛሙርት አመጣሁት ሊፈውሱትም አቃታቸው አለው። በቃ እሺ፣ ይሄ እዚህ ክፍል ላይ ስንመለከት መጽሐፍ ቅዱስ ሁልጊዜ ምንድን ነው መሰላቸው፣ እኔ ከልጅነት የጀምሬ ሳነበው ነው የወርኩት፣ በጣም ወደዋል። መጽሐፍ ቅዱስ ቡናና ጸሎት እወዳለሁ። መጽሐፍ ቅዱስ ቡና ጸሎት፣ እሱን ካገኘው ምንም ሌላ የምፈልገው ነገር የለኝም። እና ደጋግሜ አንብቤዋለሁ። እና በትምህርት ቤቶች የሚገኙ የቅዱሳን መጽሐፍት እውቀት አለ፣ በጣም ጥሩ ነው። በግል ደግሞ ኢንፎርማል የሆነ የመጽሐፍ ቅዱስ ጥናት የሚባል አለ፣ እሱም ደግሞ ጥሩ ነው፣ ካጠና ነው። እና መጽሐፍ ቅዱሳችሁ ስታጠኑ በጥሪያቸው አቅጣጫ እግዚአብሔር ማናገር ይጀምራችኋል። እግዚአብሔር ፊት ለፊት ማናገር ይጀምራችኋል በጥሪያችን አቅጣጫ። እና ይህን ክፍል ብዙ ሰው ያስተምር ሰምቻለሁ፣ እኔም ደግሞ አንብቤዋለሁ፣ ደጋግሜ አንብቤዋለሁ፣ ይገርምሻል። እና ግን ምን ሆነ መሰላች በህይወቴ ላይ አንድ ቀን ይህን ክፍል በቅርብ ነው እና በህይወቴ መሰረታዊ ነገር አንገጫ ግጮኝ አለፈ። ቃሉ ህይወት ሲ ቃሉ ህይወት አለው በሉ፣ ካለበለዚያ ቦሪንግ ነው። ራስጌያችሁ ላይ ነው የምታደርጉት። ራስጌ ታውቃላችሁ? ራስጌ አታውቁም? ምንድን ነው አዲስ አበባ ምንድን ነው? ያው ራስጌ ነው፣ አልተቀየረማ፣ አልተቀየረ። ጥሩ ነው። ስለዚህ እሱ ላይ ነው የምታደርገው። ምንም የሚሆን ነገር የለም። ወይም ዝም ብላችሁ አውርታችሁ ነው የምትው። ይሄ አንድ ሰውዬ ችግር ውስጥ የነበረ ሰውዬ ነው። ችግር ማለት ምን መሰለኝ፣ የአንድ ቀን ችግር ይደብራል፣ የአንድ ቀን መረበሽ ይደብራል። በተለይ ለመንፈሳዊ ሰው መረባበሽ የሚባል ነገር መልካም አለ። ለመንፈሳዊ ሰው መረጋጋት የሚባል ነው አሪፉ። መንፈሳዊ ሰው መረጋጋት አለበት። መረጋጋት መንፈሱን ማድረግ አለበት። የሚያየው ነገር የተረጋጋ መሆን አለበት። ምክንያቱም ምን መሰለህ ውስጠኛው ነው ከሰማይ የሚነካካውና ልክ ሲረጋጋ ግለሰብ ማየት ይችላል፣ ፖቴንሻል ማየት ይችላል፣ ቢዝነስ ማየት ይችላል፣ ትምህርት ማየት ይችላል፣ እውቀቶችን መጎተት ይችላል፣ ወደ ሰማይ ማቅናት ይችላል፣ ይሄ ላይ እንቀሳቀስ ይችላል፣ ውስጠኛው ቡው ብሎ ሊሄድ ይችላል። ምክንያቱም ከእግዚአብሔር ጋር ሰዎች ሲነካኩ የማይሆን ነገር የለም። ሰው ክቡርነቱ ውጨኛው ባኮ አይደለም፣ ባኮ ስንብት ያደርጋል፣ ውስጠኛው ነው። ገብቷችኋል? ስለዚህ ይሄ ሰውዬ የሚረበሽ ሰው ልጁን ይወስድና እሳት ውስጥ ይጥልበታል። ልጁን ይወስድና የሚገል ውሃ ውስጥ ይከትበታል። አቤት አይረብሽም? ውጭ ሀገር እንደዚህ ስታዩ ፈረንጆች ምን ይሏቸዋል? ቀንህ ጥሩ ነው ዛሬ ይላሉ። ፊት አይገባኝም ነበር። ምን ቀን ይጠይቀኛል? እኛ ዓመት ውስጥ ቀን ውስጥ ምን እንለየዋለን? ምን የምንለየው ነገር የለም። እነሱ ግን እያንዳንዱን ቀን ኢንጆይ ማድረግ ያምናሉ። ግን የላቸውም እንጂ የፈዘዙ ናቸው። በኪኒን ምናምን ነው እቃ አላቸው፣ ግን የውስጥ ጆ የላቸውም። እቃ አለ፣ ሁሉ አለ፣ ሞልቷቸዋል። አብዛኛው 80% በታብሌት ነው የሚኖሩ። ጆ የሚባል እኛ እዚህ ክካችንን በልተን ምናምን ዳቦን በልተን ሃሌሉያ። እቃው ቢገኝም ሃሌሉያ፣ ባይገኝም። ስለዚህ ይሄ ሰውዬ እንደተረባበሸ ነው። ልጅን ያህል ነገር እሳት ውስጥ ልጅን ያህል ነገር ምንድን ነው ውሃ ውስጥ እየጠበቀ ይለቅበታል። ይሄ ሰው ደስታ ያለው ይመስላችኋል? ሰው ሲስቅ አንዳንድ ጊዜ እኔ እግዚአብሔር ይመስገን ህመም ምናምን የማቀውም ነገር የለኝም። አንዳንድ ጊዜ አድቪል እውጣለሁ። አንዳንድ ጊዜ በአመት ይሁን በስድ ምናምን ሲያመኝ 10 ደቂቃ ራሴንም ካመመኝ ደህና ሰው ሳይ በጣም ይገርመኛል። ታድሎ አልታመመም እላለሁ። ግፍ አይደለም። መረበሹን አልወደው፣ መረበሹን በፍጹም አልወደው። ይሄ ሰውዬ ግን እንደተረበሸ ነው የሚኖረው፣ እንደተጨነቀ ነው የሚኖረው። ሁልጊዜ ምግብ የሚያጣ ሰው፣ ሁልጊዜ ቤቱ ችግር ያለበት ሰው፣ ቤተሰቡ ችግር ውስጥ ያለበት ሰው የሚል ሰው፣ ህመምተኛ የሆነ ሰው የሚል ሰው። እንደ ቤተሰብ ተመልከቱ፣ እንደ ሀገር ተመልከቱ። ደግሞ ህመምተኛ የሆነ ሀገር ይገሉኝ ይሁን እጠፋ ይሁን እንፈርስ ይሁን እንጠፋ ይሁን ጭንቀት ይረብሻል። ምን ይመጣ ይሁን ይረብሻል። እንደ ሀገር ይረብሻል። እንደ ቤተሰብ መረበሽ፣ እንደ ግለሰብ መረበሽ። ስኬት የሚባል አልመጣ አለ።
ማገባት አልመጣለ የወንዶቹ ጥያቄ ሴቶቹም ላገባል ቻልኩ ያጭንቀታል በጭንቅ የህይወት ጭንቀት የህይወት ትግል በሰዎች ህይወት ውስጥ አልተሳካልኝም የሚል ጭንቀት ቸርች መተን እግዚአብሔር ሆይ የምንልባቸው ጉዳዮች እኛ እድለኞች ነው ወደ ጌታ እንኳን ጮኸ ይሄ ሰውዬ እንደሱ አይነት ጭንቅ ውስጥ የገባ ሰውዬ የተጨነቀ ሰውዬ በኋላ ምን አረገ መሰላቸው ሰው እንዲህ ነሽና በዚህ ማልቀጥልም አለ በዚህ ልቀጥል አልችልም አለ ታዲያ ምን ልትሆን ነው ወደ አፖስትል ሄዳለሁ አለ ማን ይሞታል ይሄን ጭንቀት ተሸክሜ ወደ ቸርች ሄዳለሁ አለ ወደ ወንጌላውያን አብያተ ክርስቲያን ሄዳለሁ አለ ለአሁን ምንድነው ደግሞ ካውንስል ነው ወደ ካውንስል ሄዳለሁ አለ ወደ ሲኖዶስ ሄዳለሁ አለ ይሄዳለው ይሄ ችግሬ እዛ ችግር ይፈታል አንከብክቦ ይዞ ወደ አፖስትል እንኩ ምንድነው እንደዚህ ስቃይ ላይ ችግሬ ለማንጣው ልቀቅ ሲሉት የሚለቅ አይደለም ልቀቀው አፖስትል አለሆነ ወንጌላውያን አብያተ ክርስቲያን ልቀቅ የዚህን ግለሰብ ችግር ልቀቅ የዚህ ቤተሰብ ችግር ልቀቅ የዚህችን አገር ችግር ልቀቅ ማን የሚለቅ አይደለም አይለቅ ለቀቃንቴ ጤና ችግር ለቀቃንቴ ኢኮኖሚ ችግር ለቀቃንቴ ደስቲኒ ችግር አለቅም እንዴ አፖስትል እኮ ናቸው ቢሆኑስ አለቅም ወደ ቤት ሂድ ቤተ ክርስቲያን አልቻለችም ለበቻ አፖስትል ናቸው ዘጠኝ እኮ ናቸው አልቻለችም ቤተ ክርስቲያን የሀገሪቱን ችግር መፍታት የቤተሰብ ችግር መፍታት አልቻለችም የአንቺን ችግር መፍታት አልቻለችም አንዳንዱ ሲጨንቀው ማጨበርበር ጀመረ እሱ እንኳን ወደ ቢዝነስም የቀየረውታል ይመስለኛል ይላሉ ውጭ ሀገር ነው እንቀጥል ሰላም ነው ሲጨንቃቸው ተጨነቀ ጭንቀት አፖስትል ሳልቻል ነቢያት ነው ነቢያትም አለ መሰለኝ ያው አላው አልቻለም ነቢያት አልተቻለም በቃ ወደ ቤት ሄዳሉት እንዴ አልቻለም ሂድ ወደ ቤት ሂድ በቃ እንዴው ቤት ሄደ ይፈወስላል ሂድ ወደ ቤት አያጭ ዋላ ሰውየው በጣም መጽሐፍ ቅዱስ ሌላ ቦታ ላይ የለም ይሄ ሰውዬ እንዴት አይታንበሳ መሰላችሁ ሄድ በቃ ወደ ቤት ሲሉት አልሄድም እንዴ ችግር አለ እንዴ አንተ አዎ ችግር አለኝ አልሄድም ታዲያ እት ሄዳል ኢየሱስን እንጠብቃለሁ አሜን የብዙ ሰው ችግር ራሱን የናቀ ነው አብዛኛው ሰው እግዚአብሔርን አይመለከትም እግዚአብሔር በኔ ህይወት ውስጥ የቤተሰብ ለውጥ አያመጣም በኔ ምክንያት ለአካባቢ በኔ ምክንያት ለውጥ አያመጣም በኔ ምክንያትማ ሀገራዊ ለውጥማ አያመጣም ልንገራችሁ በአንተ ምክንያት ሀገራዊ ለውጥ ሊመጣ ይችላል ግን ከሰማይ መነካካት አለብህ እዚህ ማን ነው ስሙ ቃለ እግዚአብሔር የተቀባ ነው አይደል ቃለ እግዚአብሔር የተቀባ ነው ፕሬዝ ጋድ ሃሌሉያ አትቀልድ ብራዘር አትቀልድ 59 ጊዜ የተቀባ ያልክ ግርግዳ ላይ ጻፍ ስትፈልግ አንተ ከሰማይ መነካካት አለብህ አሜን በሎራ አሜን መፍትሄ አለ ይሄ ሰውዬ ሂድ ሲሉት አልሄድም የት ሄዳል ኢየሱስ ምን ልታረግ በኔ ለውጥ ይመጣል ችግሬም ይሰበራል አቤት ቁጭ ሰውየው ኢየሱስ ከተራራ ይወርድ ነበር ሲወርድ ምንድነው ልጄ ሰዓትና ውሃ ህይወቴ ትርጉም የለው መኖሬ እንደ ቤተሰብ ትርጉም የለው እንደ ግልም ትርጉም የለው እንደ ሀገርም ትርጉም የለው ጭንቅ ውስጥ ነኝ አድነኝ ነው ሂድ ልቀቅ አለው ደቀ መዛሙርት እኮ አልቻሉም ሲል ኢየሱስ ተቆጣ አይለች ፖይንት ያዙ
ሰውየው አንበሳ ነው ብሎ ችግሩን አስፈወሰ። ብዙ ሰዎች ከኢየሱስ ጋር መነካካት አያቁም ወይ ዘምረው ይሄዳሉ ፕሬዝ ጋድ ኦ ጂሰስ የኔ ጌታ ሃሌሉያ ፕሬዝ ጋድ ብላ ወደ ቤቷ ትሄዳለች ወደ ቤቷ ትሄዳ። ሰማይ ሰብሮ መውጣት የሚባል አለ። ብዙ ሰው ትንቢት ምናምን እንደሱ ነው የሚፈልገው። እኔ ወዳለው አገለግላለሁ ትንቢትም ሃሌሉያ ጥሩ ነው። ምንም በረከት ነው። በጣም አስደናቂ ስጦታ ነው። አንቺ ግን ወደ ሰማይ መውጣት ካልቻልሽ እዚህ ትንቢት የሚናገር ሰው ሰፈር ስትንከራተች ነው ድሜሽን የምትፈጅው። ከአሜሪካን ሀገር እዚህ ሀገር የሚናገሩ አሉ ይባላል። በቃ ካርዳቸውን ሲፍቁ አሁን እንኳ ካርድ ቀርቷል መሰል ዋትሳፕ ነው ልክ ነኝ ዋትሳፕ ነው ደንበኛ ዋትሳፕ ነው መሰል ወደ እሱ ነው እንትን የሚያደርጉት። እግዚአብሔር በህይወታችን ላይ ሊያደርግ የሚፈልገው ያለውን ችግርሽን ሰብረሽ ገልብጠሽ ጥለሽ ለሰዎች ሁሉ በረከት ወደምትሆንበት ዳይሜንሽን የሚገፋ ስትጨክንና በኔ ህይወት ውስጥ ለውጥ እስኪ ሰው ነኝ የሚል እስኪ ወዙ ባነ ደምስ ወዙዘው እንጂ ወዙዙትላችሁ እስኪ ሰው ነኝ የምትሉ ማና አንተ ይቅር ይበል ይቅር አያችሁ። ሰውነት ክቡር ነው። ቀይ ሁን ጥቁር ሁን ጠይም ሁን አጭር ሁን ረጅም ሁን እሱ ችግር አይደለም። ለእግዚአብሔር ምንም ችግር አይደለም። የፈለከ አይነት ሰው ሁን። ውስጠኛው ዳግመኛ ተወልዶ ከሰማይ መነካካት መቻሉ አቤት እሱ ሲገባችሁ በጭንቅላትሽ ላይ የሚፈስ ነገር ሰማይ ይከፈታል። ተተተተተተተተተተተተ ብሎ ይከፈታል። በተለይ ወለይ የምትሆኑ ችግር የለውም። ሰላም ነው። ወለየዎቹ ናቸው የሚስቁት። እሺ ይሄ ሰውዬ አሁን እያነሳ ያለው እንትን የልጁ ጥያቄ ተፈወሰለት። ደቀ መዛሙርት እኮ ሳይችሉ ቀሩ ሲለው ተቆጣ። ለምን ተቆጣ? ኢየሱስ ለምን ተቆጣ? ተቆጣ ይላል። ስልጣኑ እጃቸው ላይ አለ ግን መጠቀም አልቻሉም ነው። ያልሰጠውን ነገር እግዚአብሔር አይቆጣም። ያልሰጠውን ነገር አይጠይቅ። እጃቸው ላይ አለ ስልጣኑ። ተቆጣ ጌታ። ምን አላቸው ይላል? እምነት የጎደላችሁ እምነት የላችሁም አላቸው። እዩ ተመልከቱ። ሀገራዊውን ችግር መፍታት ትችላላችሁ። የቤተሰብ ችግር መፍታት ትችላላችሁ። የግለሰብ ችግር መፍታት ትችላላችሁ። ግን ምን ያስፈልጋል? እምነት። እምነት ምን መሰላችሁ? እምነት ከመስማት ነው። መስማትም የእግዚአብሔር ቃል። አንዳንድ አስተማሪዎች ሲያስተምሩ ስለ እምነት በጣም ደስ ይለኛል፣ ግን የሚያነሷታለች ጥቅሶች አሉ። 1959 ጥቅስ ቢመርጡና በለው ይሄንን ይላሉ። ጥሩ ነው እሱንም ማለት። ግን ዋናው ከብሉይ ኪዳን እስከ አዲስ ኪዳን ቁጭ ብለሽ ስትማሪ እምነት ይፈጠርብሻል። ከብሉይ ኪዳን እስከ አዲስ ኪዳን ዝም ብሎ ማስተማር ነው፣ እምነት ይፈጠራል ውስጣቸው። ብዙ አይማርም። ቅዥ ያለ ነው። ቁጭ ብሎ መማር አያውቅም። ብሉይ ኪዳንን፣ አዲስ ኪዳንን፣ ወደኋላ ሄዶ የቤተ ክርስቲያን ታሪክን፣ የአባቶችን ልምምድ ቁጭ ብሎ መማር ያስፈልጋል። ማጥናት ያስ የዛን ጊዜ ውስጣችን እምነት ይፈጠራል። ያ እምነት የሌለን ሁሉ የሚጎትት ነው። ጳውሎስ ለዚህ ነው እምነት ከመስማት መስማትም የእግዚአብሔር 19 ጥቅስ አይደለም። ከብሉይ ኪዳን እስከ አዲስ ኪዳን ስትማር እምነት ውስጥ ይፈጠራል። ሽማግሌውን አብርሃም የእምነት አባት ያደረገው ተመልከቱ፣ ውስጡ የሞላው ቃል ነው። ያን ቃል ሲሰማ እምነት ፈጠረው ውስጡ ላይ እንጂ ሐዋርያው ምን ይለዋል መሰላቸው? የዕብራውያን ጸሐፊ ሽማግሌውን ሰውዬ የሞተ የሚመስል ሰውዬ ይለዋል። ረባለው የሞተ ወሬው የሞተ የሰባ ምናምን አመት ሰማንያ አመት ሽማግሌ ስታይሉ ምን ሊያወራ ይችላል? ተመልከቱ ምን ሊያወራ ይችላል? እስኪ ፕላን ሊያደርግ ይችላል? እቅድ ሊያወራ ይችላል? ሙቀት ያለው ወሬ ሊያወራ ይችላል? ምን ዓመት አተሸጋገር ሊያወራ ይችላል? አንድ ቀን ግን ተገለበጠና የዘመናት ወሬ ማውራት ጀመር። ማይንዱን፣ ስፕሪቱን፣ መንፈሱን ሁሉ በቃል ተቀየረ። እግዚአብሔር ቃል። ከዚያ እንደ ከዋክብት የሆኑ ልጆች ወለዱ ይላል። እንደ ከዋክብት ማለት እኮ ማንም የማይችለው ማለት ነው። ከከዋክብት በላይ የለም፣ እግዚአብሔር ነው ያለው። የከዋክብቶች ደግሞ ብዛታቸውም ልክ የላቸው፣ ስፋታቸው ልክ የላቸው፣ ከለራቸው ልክ የለው፣ ተቆጥረው አያልቁም በለው። ውበታቸው ማዕረጋቸው በለው። የእሱ ልጆች መሬት ላይ ልክ እንደሱ ናቸው። ጆዎቹ በምድር ላይ ምድር እንዲያርገው ያሷት ጆዎች ናቸው፣ አይሁዶች ናቸው። አሜሪካንን አውሮፓን በጠቅላላ በቁጥጥር ስር ያስገቡት ፖለቲካውን፣ ኢኮኖሚውን፣ ሳይንሱን
በብሉ በቁጥጥር በጂው ቁጥጥር ስር ዩቲዩብ ማንቲዝ ጎግል ማንጋግ ምናምን ምናምን በጂው ቁጥጥር ስር ነው። የህዋ ሳይንስ የከርሰ ምድር ጥናት የዳይመንድ ቢዝነስ የምን ቢዝነስ የኒውክሌር ምናምን ራሽያ ውስጥ ያለው አሜሪካ ውስጥ ያለው አውሮፓ ውስጥ ያለው እነሱ ናቸው። ልታያቸው ብትፈልግ አንጋጣ ነው የምታያቸው። ከአንድ ሽማግሌ ውስጥ ነው እሱን የፈጠረው ቃል። እሺ፣ ስለዚህ ይሄ ሰውዬ እምነት መፈጠር አለበታል። ጌታ ኢየሱስ ክርስቶስ አንተ ውስጥ እምነት አለ ወይ? እግዚአብሔር ቃል ታጠናለህ ወይ? ትማራለህ ወይ? ቁጭ ብለህ ነው ቅንጭብጫቢ ቃል ነው ይዘህ ጴንጤ የሚጠቅሰው ጥቅስ አለ። ቅንጭብ እያደረገ አይገናኝም እኮ ስለማያጠና ቁጭ ብሎ ቅንጭብ ያደርግና እንደዚህ ተብሏል ይላል። አጥና፣ በመጀመሪያ ወደ ታች ሄደ፣ ከስር ከመሰረቱ ከጉጡ አጥና። በቅንጫቢ ነው የምትኖረው እማይለውን እያልክ። ስለዚህ እምነት ያስፈልጋችኋል አለ ጌታ ኢየሱስ ክርስቶስ። ይሄንን ኃይል ለመስበር እምነት ያስፈልጋችኋል አላቸው። ሁለት ያላቸውን ልንገራችሁ። እነዚህ ሰዎች ደቀ መዛሙርቱ መጡ። እኛ ለምን አልቻልንም? ስልጣን ሰጥተህናል፣ እምነት የላችሁም አላቸው። ሁለተኛ አላቸው፣ ስሙ፣ በጥንቃቄ ስሙ። ሁለተኛ አላቸው፣ ይሄ የምትሰባብሩት በጾምና በጸሎት ነው። ጴንጤ ጾም ጸሎት ትቷል እኮ እርግፍ ተደርጎ። ድሮ በጾሙት ሰዎች ነው የምትኖሩት። ድነናል ሃሌሉያ ብላችሁ ትታችሁታል። እርግፍ አርጋችሁ አዎ ድናችኋል። መዳን ጾም ጸሎት አይከለክልም። በለጡ በዓለም ላይ የተነሱ ትላልቅ ሪቫይቫሎች በሚጾሙና በሚጸልዩ ሰዎች ነው። ሪቫይቫል፣ ሀገራዊ ሪቫይቫል፣ የፋሚሊ ሪቫይቫል፣ የግለሰብ ሪቫይቫል አለ። ምንም ሰው መጠበቅ አያስፈልግም። እሱ የሚቀሰቀሰው በህይወትሽ ውስጥ የመናፍስቱን ኃይል አፈርድሜ የምታበዩ ስትጾሚ ስትጸልይ ነው። ስልጣን አለ እጅ ላይ። ጾም ጸሎት ያስፈልግሃል። ጥብስህን እፍን አድርገህ፣ ክክህን እፍን አድርገህ ሃሌሉያ ጌታ ይባርክ። ወደ ጾምና ጸሎት ነው ሰብራችሁ የምትጥሉት ይሄንን የጋኔል ፓወር። ደብዛችሁን ሊያጠፋ የወጣውን፣ ቤትሽን ሊያጠፋ የወጣውን፣ የተፈጠርሽበትን ሚስጥር ደብዛውን ሊያጠፋ የወጣ ጋኔል አለ። እርኩሳ መናፍስት አለ። ካልመታሽው ይመታሻል። ቸርችንም ካልመታችው ይመታታል። የተራቀቀ ተንኮለኛ ነው። የተራቀቀ ውሸታም ነው። የተራቀቀ ሌባ ነው። የተራቀቀ ነፍሰ ገዳይ ነው። የተራቀቀ አታላይ ነው። እማህፀን ውስጥ ያለ ህፃን እንኳን የማይምር ክፉ ነው። ምህረት የሌለው ነው። የሰው ስፕሪት የሚይዝ ነው። ላይገባ ይችላል ውስጣችሁ። ዙሪያችሁን ግን ይቆጣጠረዋል፣ ኮንትሮል ያደርገዋል። ጥቃት ያደርስባቸዋል። ደስቲኒያችሁን ይመታል። ግባችሁን ይመታል። ጤናችሁን ይመታል። ዙሪያችሁን ይቆጣጠር፣ ጫና ይፈጥርባቸዋል። አንዳንድ ቦታ ስትሄዱ አቤት ጫና! ዱር አውሮፓ ሲሄድ ገና ከዚህ ከቦሌ ስነሳ ይጨንቀኝ ነበር። ወደ አውሮፓ ልክ ስገባ ከተማው የሚጫነኝ ጫና፣ በር ዘግቼ ሶስት ቀን አፍርሼ ነው አየር ማገኘው። የእኛ ሰሜኑ እንደሱ ስለሆነ ጥቅጥቅ ነው አየሩ። ወደ እኛ እኮ ነቢያትም የለ ምንም የለም እኮ አይመጣም። ወደ ሰሜን ነቢይም የለን አፖስትልም የለን ምንም የለን። ጫናው አናቱም ብሎ የመልሰው አዲስ አበባ ቶሎ ብሎ ይመጣል። የሉም፣ ወደፊት ይመጡልናል። ሰላም ነው። ስለዚህ ጫናው ቀላል እንዳይመስላችሁ። አውሮፓ በቃ ተቀምተዋል። ጫናው ቀለ ይጫናቸዋል። ልክ ወደ ኢትዮጵያ ስመጣ አየር መንገድ ንግግር ወደ ሀገራችን ገባ፣ ሱዳንን አለፍን፣ ቦርደር ምናምን ይላሉ እነሱ። ከማለታችሁ ስፕሪቴ ቷ ይላል። ሻባራራራራራራራ እንቅልፍ ቢዞኝ ነው ብድግ እላለሁ። ሻስታታታ ትንቢት በውስጤ ላይ ጉርፍርፍርፍርፍ። እሰየ እኔ ጌታ አገር የገባሁ እላለሁ። ምክንያቱም ቅዱሳን በጾም ጸሎት ያነዱታል ጸባዩ። ይሄ እኮ ምድር የተከፈተ ነው የተከፈተ ነው። ይሄ አዲስ አበባ ሐዋሳ፣ ሌላ የት ነው እንደዚህ የተከፈተ ሀገር?
ሌላው ድንጋይ ነው። ነብይም የለም አፖስተልም የለም። እና አልባ ነቀምት ነቀ። ስለዚህ ምን ልላችሁ ነው? አንዳንዱ ጫና ያባርም የቤቱን እንኳን ጫና ያባርም የባልና የሚስቱን ጫና እንኳን አያባርም። 19 ዓመት ቤተክርስቲያን 19 ዓመት ሃሌሉያ ጌታ ይባረክ። ለጫና የሚስቱና የሱ ጫና ኢንጆይ እንዳያደርጉ ተረግጧቸዋል፣ ትጭኗቸዋል። በልሳን እንኳን ቷ ብሎ አይጸሉ ፈታ ብሎ በቃ እንዳያወራት በቃ ይጫኗል፣ እሷንም ይጫናታል። ጸሎት መልመድ አለባቸው። ስፒሪቹዋል ዋርፌር መልመድ አለባቸው። መንፈሳዊ ውጊያ ይባላል። ዋነኛ የክርስትና መሰረታዊ ትምህርት ስፒሪቹዋል ዋርፌር መቻል አለብሽ። 10 ጊዜ በቤተክርስቲያን አግቢዋ ብታገቢውስ ጸሎት ያስፈልግሻል፣ መጾም ያስፈልግሻል። የዚያን ጊዜ ነው ፍቅር የሚሰጥሽ። አንቺም ፍቅር የምትሰጪው ሀኒዬ የሚለው እውነት የሚሆነው ልቀጥል ተቀይሯል ብለውኛል። አሁን ቤቢ ነው ብለውኛል። ይቅርታ ይቅርታ። ቤቢ ለማለትም አፍሽ የእውነት እንዲሆን እሱም ደግሞ ቤቢዬ እንዲል ጸሎት ያስፈልጋል። ቤቱ ራሱ ፏ ይላል። ስለዚህ ይሄ ሰውዬ እያለ ያለው ምንድን ነው? ጌታ እያስተማረ ያለው ለአፖስትሎቹ እኮ ነው። ምንድን ነው ነገሩ ሲል ወደ ጾም ጸሎት ግቡ። በአዲስ ኪዳን ጾም ጸሎት እኮ አልተከለከለም። ኢየሱስ ነው ያለው። አይሁድ ዘንድ በአይሁድ ትምህርት ጾም ጸሎት አውራ ትምህርት ነው፣ ግንድ ትምህርት ነው። አትጹሙ አላለም። እኛ የሚጾሙትንም እኮ ደግሞ እንሳደባለን። ጉደኛ እኮ ነን እኛ። የሚጾም እኮ እንሳደባለን። እውቀት እንዲኖራቸው እንጨምራለን እንጂ አትሳደብ፣ ጹም፣ አትብላ። እንደ ምን ትበላለ? አሜሪካን ሀገር ጾም ምናምን ይላሉ፣ ይጾማሉ። አያለሁ እና ምንድን ነው ስለው እየጾም እኮ ነው ይላል። በኋላ ስንሄድ ሆቴል ይገባል። ስቴክ ፍን አድርጎ ይበላል። እንዴ ጾም አላልክም እንዴ? ከቡና ነው። እግዚአብሔር ያሳይህ። ሰፌድ የሚያክል ስቴኩን ፍን አድርጎ ቡና ይተዋል። ምንድን ነው ስለው ጾም። እንዴት ነው የምትቀልደው? ጾም እህል ውሃ መተው ነው ከሚያመው ሰው በስተቀር። የሚያም ከሆነ ውሃ ጠጣ እንጂ ጾም እህል መተው ነው። እነዚህ ሰዎች መጾም አለባችሁ፣ ችግሩን ለመስበር መጾምና መጸለይ ያስፈልጋችኋል አላቸው ጌታ። ስትጾሙ ምን ይሆናል? አንድ ነገር ልንገራችሁ። ይቺን ያዙ ወገኖች፣ እኔ የምነግራችሁ የአራት ዓመት የሴሚናሪ ትምህርት አይደለም። የረጅም ዓመት የመንፈሳዊ ሀገር ልምምድ ስሰብር ስተክል ስነቅል የኖልኩ ሰው ነኝ። ገልብጬ አይደለም የምነግር፣ ሉቃስ ማርቆስ ብዬ አይደለም የምነግር፣ በህይወቴ የተለማመድኩትን ነው የምነግር። እዩ፣ ስትጾሙ ትግል ይጀምራችኋል። ትግል ይጨንቃል፣ ግራ ግብት ይላል፣ ድክም ይላል፣ ሰው ያስጠላል፣ መንገዱም ያስጠላል፣ ጫን ይላችኋል። አንድ ቀን ታልፋላችሁ፣ ሁለት ቀን ግልጽ እየሆነ ይመጣል፣ ሶስት ቀን፣ አራቱን ቀን ማታ እየበላችሁ ማታ ብሎ አምስቱ ቀስታል። ሰብአዊ መበርገድ መልቀቅ ይጀምራል። ልሳን ሁሉ ትቲትቲቲቲቲቲ፣ አይናችሁ ሁሉ ይበራል። ቤታችሁን መክፈፍ ትጀምራለ። ቤታችሁ ላይ መጸለይ ትጀምር። ኢኮኖሚያቸው ላይ፣ ደስቲኒያቸው ላይ፣ ልጆቻችሁ ላይ፣ ያልተወለደ ልጅ ካለ እጅ ትጭናላችሁ፣ የተወለዱት ላይ እጅ ትጭናላችሁ፣ ባላችሁ ላይ ትጭኑበታል። የፈዘዘም ተሆነ ይነቃል፣ የተንቀሸቀሸም ከሆነ በረድ ይላል፣ ጣጠኛም ተሆነ ምናምኑን ይተዋል። አንቺም እንደዚያው ሰላም ነው። ስለዚህ ጾም ጸሎት በጣም አስፈላጊ ነው። ልክ እየጾማችሁ ስትሄዱ ማን መድከም ይጀምራል? ንገሩኝ። ስጋ መድከም ይጀምራል። ስጋ እየደከመ ይሄዳል። እየደከመ ሲሄድ እሱ እየወረደ አቅም እያጣ ሲሄድ መንፈሳዊው አካል ምን መሆን ይጀምራል? ብድግ ማለት ይጀምራል። ልልልልልል ይላል መንፈሳዊ አካል። መንፈስ በስጋ ላይ፣ ስጋ በመንፈስ ላይ ጦርነት ላይ ነው ያሉት። ልክ እናንተ የምታግዙት ሁልጊዜ ስጋን ነው፣ መንፈስን ትደበድቡታላችሁ። አናታናቱን አናታ መገለጥ ሊመጣ አይችልም። ስጋ እያገሳ መገለጥ ሊመጣ አይችልም። እሱ መውረድ ሲጀምር ምን መሆን ይጀምራል መሰለህ? አጅሬው ጠላት ሰይጣን ጉልበት ያጣል። ሁልጊዜ መረማመጃው ይሄኛው ነው፣ ውጨኛው ላይ ነው ወክ የሚያደርገው መንቀሳቀሻ። እሱ መውረድ ሲጀምር ሰማያት መከፈት ይጀምራሉ፣ ኃይላት ሁሉ ይሰበራል። መንቀሳቀሻው እሱ ነው፣ ይቋረጣል። መንፈስ ምን ይላል መሰላችሁ? ልልልልልልል
ሰዎች ወደ ሰማይ ሊገስግስ ይላል። ወደ ሰማይ መገለጦች ይመጣሉ። የጤና መገለጥ፣ የኢኮኖሚ መገለጥ፣ የደስቲኒ መገለጥ፣ የባል መገለጥ፣ የልጆች መገለጥ፣ የዘር ማንዘር መገለጥ፣ የትውልድ መገለጥ፣ አይን መብራት ጀምር መስፋት ጀምር። ዋው! እግዚአብሔር ተባረ። ጸሎት ትለምዳላችሁ፣ መገስገስ ትጀምራላችሁ። ወደ እግዚአብሔር ግምጃ ቤት፣ ወደ እግዚአብሔር መቅደስ፣ ወደ እግዚአብሔር ማደሪያ መውጣት ትጀምራላችሁ። ትንቢት ራስሽ ላይ ይጎርፍብሻል። ምንም ተሰው ያስፈል አናትሽ ላይ ትንቢት ይጎ እግዚአብሔር ሀብታም፣ እግዚአብሔር ባለጠጋ ነው። ማናገር ይጀምራል። ድምፁን ያሰማሻል። ሃሌሉያ! እዚያ ውስጥ ጋብ ያለች ሰማያት ጋር ትወጣለ። የዚያን ጊዜ ምን ታያላችሁ መሰላችሁ? ጾምና ጸሎት ውስጥ ስትገቡ ምን ታያላችሁ መሰል? ጾምና ጸሎት የእግዚአብሔር ግምጃ ቤት ማለው የእግዚአብሔር የሀብት ብዛት መታየት ይጀምራል። እስከ ዛሬ በሄዳችሁበት መንገድ አይደለም። በቃ ረጅ ይሄ እኮ አካሄድ ይበቃዋል። አዲስ አካሄድ አዲስ አካሄድ ያመጣል። አዲስ ቅዳሴ ያመጣል። አዲስ ንግግር ያመጣል። አዲስ ትምህርት ያመጣል። አዲስ ሊደርሺፕ ፖቴንሻል ያመጣል። አዲስ የቤት አደረጃጀት ያመጣል። ወንበሩ ሶፋ ታደርገዋል። አሜን በል። በቃ ወደ አዲስ ዓለም ውስጥ ይገባል። ትምህርቶች ይቀየራሉ። ዝማሪዎች ይቀየራሉ። ስቃይ ይቀራል። ውረድ አትውረድ የሚለው ሁሉ መርገፍ ይጀምራል። አሜን። ስለዚህ ወደ ሰማይ ስትገሰግሱ ስትገቡ የእግዚአብሔርን ግምጃ ቤት ታዩታለ። የአንተን እድል ፈንታ እዛ ታገኘዋል። የእግዚአብሔርን ሀብታምነት ያ ልመና ስትለምን በእግዚአብሔር ሀብታምነት ልክ ነው እንጂ አጠገብህ እንዳየኸው ሁኔታ አይደለም። የሀብቱን ብዛት ታየዋል። የቸርነቱን ብዛት ታየዋል። የባለጠግነቱን ብዛት ታየዋል። የርኅራኄውን ብዛት ታየዋል። ሊሰራ እንደሚችል ታየዋል። አቤት ስፋት እግዚአብሔር ትላል። ከዚያ ምን ይሆናል መሰል? የአንተን ጥሪና እድል ፈንታ እዛ ታገኘዋል። ከዚያስ ጎትተ ታወርደዋል። ይህት አልገባችሁ? ዝም ብለህ እንዴ ነን ጌታ ይባረክ ስት እያመት ይጎበኛለሁ ብሎኛል ጠርቶኛል እንዳልክ ዘመንን ትጨርሳል። አንድ አይነት ኑሮ ይደብራል። በጣም ነው የሚደብረው። ምሳ ቀይወጥ፣ እራት ቀይወጥ፣ ምንድን ቁርስ ቀይወጥ። በኢየሱስ እግዚአብሔር ያድናችሁ። አዳዲስ ነገር አንድ ሸሚዝ ብቻ መልበስ በጣም ያስጠላል። አንድ አይነት ኮትና ሱሪ ያስጠላል። እግዚአብሔር አዳዲስ ነገር በመልቀቅ የታመነ አምላክ ነው። እስራኤልን አላቸው እኮ ፉድ ምናምን ሲሉት ፍሬሽ ብሉ በየቀኑ አላቸው። እንዴት ነህ? ጠዋት ጠዋት ፍሬሽ ፉድ ትበላለህ፣ ወርሺፕ ታደርጋለህ። በቃ ጠዋት ትወጣለህ፣ ፉዱን ትለቅማለህ፣ ወርሺፕ ታደርገኛለህ። ፍሬሽ ፉድ ደስ ይላል። አዳዲስ ነገር ደስ ይላል። እኔ ገንዘብ ቢኖረኝ አዲስ መኪና በየሶስት ወሩም ቢሆን ደስ ይለኛል። የምር ነው። ሶስት ወር ስድስት ወር ከዚያ ቢለቀኝ መኪናዬ፣ ቤትም ደግሞ ተቀምጬ ሶስት ዓመት ከተቀመጡ ደግሞ ወደ ተራራ ላይ በጣም ደስ ይለኛል። ከተማ ደግሞ ወደ ሌላ ከተማ ብገባ ሸሚዝም እንደዚያው ከሶስት ጊዜ በላይ ተቤቴ ቢለቀኝ፣ ኮቱም እንደሱ ተሁለት ጊዜ በላይ ቢለቀኝ፣ ፍላጎቴ እሱ ነው። እግዚአብሔር አዳዲስ ትምህርቶች፣ ስብከቶች፣ ጸሎቶች፣ ፈውሶች፣ ድንቅ ታምራ፣ የአኗኗር ዘይቤ፣ እውቀቶች፣ ማይንድ፣ የማይንድ ብለሲንግ ሞልቶታል። ይህ ድንቁር ያለ ኑሮ የፈዛዛ ጴንጤ ጥርቅም ይብቃ። እንደዚህ ተንከረፈፈ እግዚአብሔር የጀት መፍጠሪያ ጣቢያ ነች ቤተ ክርስቲያን እንጂ የክርፋፋ መጠራቀሚያ አይደለች። ምርዱኝ ረዳለው ምናምን እንደዚህ ውትወርዱ ወሬ ፍሬያማ ያልሆነ ወሬ ፍሬያማ ያልሆነ ወሬ አለ። የሚያሳዝኗቸው ጴንጤ ጥርቅማል። ፍሬያማ ያልሆነ ዝም ብሎ ማውራት ሁልጊዜ ምናምን ማከናወን የሚባል እንትክትባት አለ። እሱን ትከተባለ መከናወን የሚባል አከናወንልሃለሁ ይላል። መከናወን ወደሚባል ትሸጋግራል። ቢዝነሱ ወደ ሌላ ትንሽ ቀረች፣ ወደ ኩባንያ፣ ወደ ኢንዱስትሪ። ያ ደግሞ ለሰው ልጆች ጥቅምና ለቤተ ክርስቲያን አገልግሎት። ስለዚህ ጾም ጸሎት አስፈላጊ ነው ብራዘር። ሁለት ወር የኦርቶዶክስ ጾም ታውቃላችሁ? ሁለቱን ወር ጠጣ ነው። እኛ አሜሪካን ሀገር ነበርኩ ሁለቱም ወር ከልጆቼ ጋር ሚስቴ ማትስ ን ሚሊዮን እየጾምን ይህን አስራ ምናምን ዓመት የኦርቶዶክስ ጾምን ጾም ብዬ በመጽሔት በሬዲዮ በጋዜጣ በቴሌቪዥን ያን ጊዜ እኮ ለቀቄው ነበር። ታስታውሳላችሁ? እንግዲህ ታስታውሱ ትችል። የዛን ጊዜ ቀመስኩት ካራቴ አጠይቁኝ አጠጣይ ቤንቴ የሃይማኖት መንፈስ ተወጋ፣ የኦርቶዶክስ መንፈስ ተወጋ። ይቅር ይበላቸው። አሁን ግን ኢን ሚሊየን ህዝብ መጾም ጀመረ። በቀዥቃዣው ብቻ የትም አይደረስማ። ተረጋጋ። ማደግ የሚባል ነገር ደግሞ አለ። ሁልጊዜ መንፈር ደስ አይል። ማደግ ክርስትና እድገት ነው፣ ስፋት ነው፣ ጥልቀት ነው። አሜን በል።
ስማርት ሆኖ ብሪሊያንት ሆኖ በቢዝነስ በትምህርት በአካዳሚክ ባጭ እግዚአብሔር ባረከ ሲባል ስሙኝ ወገኖች፣ ሳንቲም በጆሮ ግን አያዘንብም። እነዚህ ካሉ ይታሰራሉ። ወደፊት ትንሽ ጊዜ ነው እንጂ የሚዘንብ ብር የለም፣ የሚዘንብም ዶላር የለም። ጭንቅላትህ ነው የሚባረከው። ምንድን ነው የምትማረው አንተ? ንግድ ነው ትምህርት ላይ ነው አንተ? ቄስ ነህ? ቴዎሎጂውን በስፋት ወደዚያ ኦሽን ውስጥ መግባት ነው። ወደ ቴዎሎጂ የስነ መለኮት ርቀት ውስጥ ወደ ባህር መውረድ ነው። እግዚአብሔር ሀብታም ነው። ሃሌሉያ። ትምህርት ቤት ያላቸው ልጆች አንደኛ መውጣት ነው። እግዚአብሔር ማይንድ ነው የሚባርከው። ባረከ የሚባለው ጭንቄ ነው የሚባረከው እንጂ ይህ ሳንቲም ይጥልልኛል፣ በዚህ ይመጣል፣ በዚያ ይመጣል፣ አይመጣም። ትምህርት ቤት ትምህርት ቤት አንደኛ መውጣት የሰማችን በስራ ብቃት ማምጣት ሆል ስፕሪት ጨዋ ነው። እንግዲህ ይህት አልገባችሁ። ጆዎቹን እግዚአብሔር ሲባርክ ትሰምኛለሽ። ጭንቄያቸውን የነካው ጅው በሙሉ ዓለምን የተቆጣጠረው ጭንቄ ነው። ይችን አክለው ጭንቄው ፊዚክስ ነው እንዳል አንድ አሜሪካን ሀገር ምን ሆነ መሰላችሁ? የተከመረ የጃንጥላ ማዕት ነበረ አንድ ጅው ሱቅ ውስጥ 100,000 ይሆናል ምናምን አልሸጥ ብሎ ስም ለቁጭ ብሏል። በኋላ ኒው ሲከታተል አንድ ፓርክ ውስጥ ከስንት 100,000 ህዝብ በላይ ይሰበሰባል እና እንትን ሄዶ ይሄ የአየር እንትን ያያል። ሲያይ ከተወሰነ ሰዓት በኋላ ዝናብ ይጥላል። ስንት ትራክ ጃንጥላውን ይዞ ቁጭ እዛ ጅው ነው እንዲህ ያለ ጅው ልክ ማካፋት ሲጀምር ጃንጥላ አላለ። ያ ሁሉ ህዝብ በስንት ዶላር ገዛው? የማይንድ ብለሲንግ ነው። ነፍሳትንም የመጥራት ግግም ያለ አይደለም። በቃ አለቀ እሱ ግግም ያለ ምናምን በቃው ፓወር ነው። አሜን በሉ። ቢዝነስን እግዚአብሔር ብለስድ ያደርጋል፣ ብለስድ ያደርጋል፣ ብለስድ ያደርጋል። እዩ ተመልከቱ። ቤተ ክርስቲያን ለግለሰብ በረከት፣ ስማ ለፋሚሊ በረከት፣ ለሀገርም በረከት። እኔ መገለጥ ወዳለሁ በጣም ምሳ አገለግል ላይ አሁንም አገለግላለሁ። መገለጥ በጣም ደስ ይላል። አሁን ደግሞ እግዚአብሔር እየጠየቀ ያለው ሀገርን የሚታደግ መገለጥ፣ ማህበረሰብ ማከብ፣ ህዝብ ማከብ፣ በትምህርት ማከብ። ይሄ ምንድን ነው? የፖለቲካ ችግር፣ የጎሳ ችግር ምናምን ምናምን የሚባል አንድ ነገር ልንገራችሁ። ጌታ አንድ ነገር አስተማረኝ። ቻይና አልወድም፣ ይቅርታ፣ ቻይና እና አረብ አልወድም። ቻይና በምን መሰላችሁ? እቃቸው መከራ ሳየ ድሮ እንጌ ላይ ሆኜ ኮት ገዛን አንድ ጊዜ እቁብ ደርሶን እኮ ስርዴ ቃለኝ እቁብ ደርሶኝ ነው ኮት ገዛን። ኮት ገዛን፣ ጥቁር ኮት ነው። ድሮ ያው እቁብ ሲደርስ ነው የሚገዛው ወንጌላዊ። አሁን እንኳን እንደፈለጋችሁ ነው መሰለኝ ፓስተር ነው። ኋላ ተገዝተናል፣ ጥቁር ነው። ሰበኩበት አንድ አራት ሶስት ጊዜ ላውንደሪ ይግባልኩ ደግሞ ለሌላ ዙር ማለት ነው። ወስጭ ገባ፣ ሲወጣ ነጭ ነው። ነጭ ሆኗል። ጥቁር እኮ ነው የሰጠው። አይ ብራዘር፣ ይሄ ቻይና ነው። ሶስት ጊዜ የታረከው መልኩን ይቀይራላል። ጥቁር ሰጥቼ በነጭ በቃ ተቀየምኩ፣ ተቀየምኩ፣ ተቀየምኩ። በቁብ የተገዛች ኮትና ሱሪ ግን ጌታ አስተማር። አረብም ብዙ ቦታ የለኝም። ህዝቤ ላይ የሚያደርገውን ታቆ የለም። የገዛ ውሃይን እየጠጣ ይቀልድብኛል። በእኔ ውሃ ነው የሚኖሩት። ታቃል የውሃ ጋን የምንባል እኛ ነን። ኢንጂነሮች ካላችሁ አልቅሱ። ማታ ቤታችሁ ሄዳችሁ በራችሁ ዘግታችሁ የውሃ ጋን የምንባለው እኛ ነን። በድርቅ የምንሰቃየው እኛ ነን። ደዘርቶቹ ያንተን ውሃ ጠጥተው ሀብታሞች ናቸው። ያንተን ሴቶች ልጆች ቀጥረዋቸዋል። በስመ አብ ወልድ መንፈስ ቅዱስ፣ በስመ አብ ወልድ መንፈስ ቅዱስ። ምኑን ትንፈራፈረዋለህ ጴንጤ? እንዲህ ያለ ድንቁር ያለ ዱሮ እየኖርክ በበር ውሃ እያለፈ አረብ ይጠጣዋል? አንተ መብራት የለህ፣ ፉድ የለህ። ይህ ምንድን ነው? ጂኦፖለቲክስ እንትን እታች በንቀት የተሞላል። አረብ ይንቀሃል። ምን ይልቃል? ምን ኢንጂነር ነው የተላለ? ዝም ብለህ ውሃ ቆፋሪ ነው ይመል እንጂ ሁላችሁ ሁላችን እኔ ቄሱ አያምን። ጴንጤነት መንፈራፈር ብቻ ነው ውይ ፈነዳ ዲጊት ምን ትፈነዳለህ? ወደዛ ጥጊ ዘፈንዳ ምትፈነዳ ከሆነ አንዳንዱ ደግሞ የእኔ ዘመዶች ናቸው እንገተራለን። ሃሌሉያ። ምንድን ናቸው? በስለናል። እባካችሁ ተረት ተረቱን ተው፣ ወደ ጭብጡ እንምጣ። ክርስትና ማለት ከፍታ ነው፣ ምኞት ሳይሆን ብቃት ነው። ክርስትና
ይተፋዘድ በኋላ ጌታ አስተማረኝ ዛርቡም ለሁሉ ሳሰላስል ውጭ ሀገር ይሄ እቃ ሽቶ የሽቶ ቃል ሱቅ ስትገቡ የተለያዩ ሱቆች አሉና የሽቶ ቃ ይማርካቸዋል ገና ከውጭ ይሄን እንትልታለች ባኮ ያምራል ስትጠይቁት እነሱ ደግሞ ቀጥለው ንግግር ይችላሉ በዚህ ወጥቶ በዚህ ስፔሻል ብናም ብሎ ያስገዟቸዋል በደቃር ከገስተት ይሄዳል ባኮ ያምራል ወላ ለሚስት ተሰጣታል ሰጣት ደግሞ ገጸልኛ ታንክ ዩ ትላልሽ ከዚያ ተውስቱ ታወጣና ባኮውን የታረጋዋለች ንገሩ ሆለበሉ ትለዋለች ተቃሚ የትኛው ነው ይኸውላችሁ እኛ እየተጨቃጨቅን ያለ ነው በባኮ ነው ይሄ ውጨኛው ባኮ ነው አራት ቀን ነው የሚቆየው በህይወት ስታስገቡት ጉርጓድ ውስጥ የገባውን ሰው ይቆፍራችሁ ብታወጡ እናትም አባትም ሰፈሩ ነው የሚሮጠው ሰፈር ነው የሚሮጠው አልኩ በአምስተኛው ቀን ውስጥ ያውጡት ትርምስምስ ነው የሚፈጠር ያንበሳ ሰውዬ የለም ጨሷል ብትንትኑ ወጥቷል ገባችሁ ባኮ ነው ቋንቋ የባኮው ማሳመሪያ ነው ካልቸር የባኮው ማሳመሪያ ነው እኛ ቦርናጌን ይሆን ዝምድናችን ከየትኛው ነው ቄሱ ከውስጥ የት ነው ከውስጠኛው ነው ዝምድናችን እኛ ደመነፍስ ያጅሬው ልጅ በዘር ከፋፍሎ ያሳብድሻል ያጅሬው ልጅ እኮ ነው በእውቀት ድፈቂው ረቶለበሉ አሜን ይጫወትብሻል በቃ ያጅሬ ልጅ እኮ ነው አንቺን ይጫወትብሻው እኔ ዝምድና የተውስተ ነው ዝምድናችን የዘላለም ነው አሜን ዝምድናችን የውስጠኛው ስንት ነው የባኮውስ ቢበዛ 90 ነው ወደዛ እየገፋው ገፋረኩ ድሮ 70 ያለ ነበር እየተጠጋው ስለሄድኩ እየገፋው ትልኩ ያራኩት ይቻለው እንዴ 150 ምናምን ድሮ 70 ያለ ነበር ይቅርታ ድሮ ያልኳችሁ ሰዎች ይቅርታ ደርሶኛል ገብቶኛል ስለዚህ ዝምድናችን ከየትኛው ነው አማራ ሆነ ትግሬ ሆነ ካምባታ ሆነ ጀርመናዊ ሆነ ቻይና ወንድሜ እኔ እናት ቻይንዬ ውጨኛውን ገፍቼ ውስጠኛው ቻይንዬ ነፍሴ በእውቀትና በጥበብ ማደግ ደመ ነፍስ ፖለቲከኛ ትምህርት ቤት ያልሄደ እኮ ነው የሚያሳብድ ትምህርት ቤት እንኳን ያልሄደ ቅደም ተከተል ያላችሁ ሐሳቦች የሌለው በፍልስፍናው አቅጣጫ በዚህ አይዲዮሎጂው አቅጣጫ አቅም የሌለው ድንክ ሰውዬ አንተን ያሳብዳል እያለ ስታይላቸው ሁሉ ሲደብረኝ ይቅርታ ይሄ የእንትን ጥናት ምን ይላል ሰው 90% ዝንጀሮ ነው የሚመስለው ነው ዝምድናም ታለ ለዝንጀሮ ነው 90% 98 ነው ምናምን ጠቅላይ ሚኒስትራችንም የተከበሩ ጠቅላይ ሚኒስትራችንም ሲናገሩ ሰምቻለሁ 98% ዝንጀሮ ደናል አጠገበ ያለው ሰው ሁን በሉት ዋካችሁ በደም በልንጅ ማን ነህ እንዴ ሰማይ ምን ገሰግስ መንፈሳችን ነጥቆ እግዚአብሔር አደባባይ የሚገሰግስ ቅዱሳን በደመ ነፍስ ካድሬ ተከተለ እንደው ሰው ታልገድልኩ ለዚህ ብለቆ ነው ሰው ምትገል ዝምድናው ተውስጠኛው ይሄና እቺ ዝምድኛ ውስጥነች አሜን በል አሜን ወደዚህ ውቀት ሌቭል መላቅ አለብን እሺ ይችል ልበልና ጨርስላችኋለሁ ምንድነው ጾምና ጸሎት ካላችሁ በኋላ ወዴት ትገባለህ መሰለህ አንተ ግምጃ ቤቱ እግዚአብሔር ግምጃ ቤት ትገባለህ ማለት በጾምና በጸሎት አማካኝ የማይመጣ ብሬክ ስሩ የለም የጤና ብሬክ ስሩ ወገብሽ ይበጥ እግርሽ ይበጥ ሆድቃሽ ይበጥ ምን ይበጥ እዩ ቡል ብሎ ነው የሚሄደው ፓወር ይመጣል ወይኔ ወይኔ እቤት ላይ ራስ ለሊት እንቅልፍ ፍንግል የሚያረግ ጣራው ተገፎ ይሄዳል አሜን ጣራው በቃ እቤት ጣራ ግፍ እንዴ ምንድነው ነገሩ ነው የምትል አይን ይበራል አዩ ጌታ ኢየሱስ ምን አረገ መሰለ ጌታ ኢየሱስ እነዚህ ሰዎች ጾምና ጸሎት ካላቸው በኋላ ስጾሙ ስጸልዩ አላቸው የሰናፍንጭ ቅንጣት የምታክል እምነት
አቤት እሷ ስትጾም ስትጸልይ በለጭታ ነች። እስከ ዛሬ የተቀባይ ኖረበት መንገድ አለ አይደለም? ይበቃዋል። አንድ አይነት ነገር ይደብራል። ቅንጣቷ ብልጭ ስትል ቴዲ ትሰማኛለህ? እንደዚህ ሳትላጭ እኮ ነው ማቀህ እኔ። አውቃለሁ ወይ በእጅም በእንትን ማድርገው ላጭተውህ ነው አውቀዋለሁ። ችግር የለም። የቄሶቹን ችግር እኔ ነኝ የማውቀው። የላጭሁን አታሳየኝም? እሺ ተው፣ ችግር የለም ችግር የለም። የተቀባ በቃ የድሮ የተቀባ ይንጣ፣ በቃ የድሮ ሃሌሉያ፣ በቃ የተቀባ የጌታ ወደ ድሮ የለ፣ ቁርጥህን ወቀው፣ አዲስ ነገር ነው የሚመጣው። አረጀ በቃው፣ አተክዝም ምንድን ነው ነገሩ? ማትበል በቃው። አሜን በል። ዌልካም ወደ አዲሱ ሀገር፣ ዌልካም ወደ አዲሱ አሰራር፣ ዌልካም። የሰናፍጭ ቅንጣት እንዴት ብልጭ ይላል መሰለ? ስትጾም ስትጸልይ፣ ነጋዴን ከሆንክ የቢዝነስ በለጭታ ጧ፣ እንደ ከሌ ካልሆን እንደ ከሌ አይሆንም ያንተ ቢዝነስ፣ ሌላን ጧ ትላለች። ጀርመን ከሌ ጀርመን ሄደ ይሄዳ፣ ያንተ በለጭታ ወሎ ከሆነ ወሎን እንኳን አታገኙትም፣ ሌላ ፈልጉ። በለጭታ የህይወትሽ ላይ ብልጭ። የስብከት ስታይል ከሌ መምሰል የለብህ። ማነው ስምን ደሬ ደሬ ነ የደሬ በለጭታ። አዲስ ትምህርት አዲስ አካ ምን ጸልዮ እኮ መሰላቸው። ይህ ሁለት ወር ጾም ጸሎት ላይ ነበርን አልኳቸው። ማታ ክክ እየበላን አሜሪካ ነገር ነበሩ፣ ክክ ቃሪያ ቲማቲም አድርገን ሁለቱ ዶር በቃ ገሰገስ። በኋላ እዛ ጸሎቴ ላይ መሀል ቀን ላይ አንድ ርዕስ መጣ። ምን መጣ? መጽሐፍ ቅዱሱን በአንተ መልክ እንድሰጥህ ጸልይ አለኝ ውስጤ። ብሉይ ኪዳኑንም አዲስ እንደ ሉተር ይሻለኛል። በሉተራውያንና በኦርቶዶክስ ካልቸር ነው ያደግኩት፣ በፔንትኮስታል ካልቸር አይደለም። የመንፈስ ቅዱስ ልምምድ አለኝ ከልጅነት የጀምሮ ጥልቅ ልምምድ፣ ግን ፔንትኮስታል ካልቸር ውስጥ አላደግኩም። ብ ቅር ይላቸዋል ይበላ በሪውን ነኝ እኔ። በኢትዮጵያ ኦርቶዶክስ ቤተክርስቲያን ካልቸር እና በኢትዮጵያ ወንጌላዊት ቤተክርስቲያን መካኒስ ካልቸር ነው ያደግኩት። ሆል ስፕሪትንም እዛው ቢሮ ውስጥ ነው የፈነዳው፣ አናቴ ላይ ፈነዳ። አሜን በል። ቅዳሴን ቀድሳለሁ፣ በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ የእስራኤል አምላክ እግዚአብሔር በረከት በመካከላችን ይሆናል ሲል አጋንንትም ይወድቃል፣ ይታበብም፣ ይድናል። ዘልዬ ሃሌሉያ ሳፈነዳ ወዳ ፈነዳ ነው ይጥሳለም ነው እሱንም እላለሁኝ። ጊዜ አለው የራሴ ካልቸር ያለ ሰው ነኝ፣ ሪች ነኝ። ለምን አሜሪካ ፔንቴኮስታል ካልቸር ሄዳለሁ? ዋይ ዋይ። እኔ ከጁዳይዝም ጀምሮ ሪች ነኝ። በክርስትናም የመጀመሪያውን እንቴዲ አይ እንግዲህ እሺ፣ ወደዚህ ልመለስ። ተው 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 ተው፣ ልመልሳችሁ። ሃሌሉያ እስቲ ሃሌሉያ በሉ። እሺ እውቀት እውቀት እውቀት። በኋላ የሰናፍጭ ቅንጣት አለው። ልጅ ሆኜ ምን ሆነ መሰለ፣ ገጠር እዛ እያሉ እየጸለይኩ እያሉ ስገሰግስ በመንፈስ አንድ ቀን ብልጭ አለ። ምንድን ነው ስል ኢትዮጵያ ኢትዮጵያ ኢትዮጵያ፣ ምንድን ነው ኢትዮጵያ? ይህን ጌታ ትሰብኪያለሽ? እኔ አዎ፣ በጠቅላላ ትሰብኪያለሽ አለ። ብልጭ ነች አለች። ኧረ እኔ ማን ደግሞ አውቀኝ? በኢየሱስ ኧረ ተወኝ ተወኝ፣ ብልጭ አለ። በኋላ ኢትዮጵያን አፈር ተደሜ ያበላኋታ እንዴ? አሜን በሉ እንጂ የቀረኝ እኮ የለም። አፈር ተድሜ ያው ዮሴፍን የማያውቅ ትውልድ ስለሆነ ነው እንጂ ወደፊት እንተዋወቃለን። አፈር ተድሜ ቀጠለ። እንደው ስገሰግስ ስገሰግስ ዓለም ምድርና ሞላዋ ደግሞ መጣች። ገጠር እያለሁ እንትን ጠረጴዛ ተደግፌ ስል ኧረ የእኔ ጌታ አጎቴ እዚህ ኢማም እድሪስ ነው፣ ወሎ ጊራና ነው ያለው፣ ጎራርባ ነው ያለው፣ አምባሰል ያሉ ደግሞ እኔ ውጭ ሀገር ኧረ የለም ሸባረረረረረረረረስ አውሮፓ 30 ጊዜ አይሆንም የሄድኩት ከደሴ አገልግሎት እንዲሰፋ አዲስ አበባ ናይ ላይ ለምድር የሚሰፋው ሀገሬን እዚህ አላማጣ አለ፣ ቆቦ አለ፣ ወልዲያ አለ፣ ደላንታ አለ፣ ደሴ አለ። የምን አዲስ አበባ መጣለ? ከደሴ ተነስቼ አሜሪካ አቃጥዬ አቃጥዬ ወሎ፣ አውሮፓን አቃጥዬ አቃጥዬ ወሎ። ወይ
እስኪ በለጭ በሉ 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 በለጭታ ተሌለሽ ልረዳሽ አልችልም። በለጭታ ወደ እግዚአብሔር ፊት በመቅረብ የሚመጣ ነው። አንዳንድ ጊዜ ደግሞ ጸልይ በደባል ስገሰግስ ሆዴ ላይ እጅ ጫን ይለኛል። ሆዴን ሆድቃይን በጠቅላላ ጉበት፣ ኩላሊት፣ ሳባ፣ ጣፊያ፣ ደረት፣ ልብ፣ የቱቦዝ በዙሃ ወር ይለኛል። አናትህ ላይ ደግሞ ይለኛል እላለሁ ነው። በለጭታ ይመጣል። በሽታ የሚባል የለም። እድሜን አልነግራችሁም። ያው ልገምቱ ትችላላችሁ፣ በዩቲዩቡ ገምቱ። ከእግዚአብሔር ጋራ ወደፊቱ ስንገሰግስ ለእያንዳንዳችን በለጭታ አለ። ከበለጭታው በኋላ ምን አላቸው መሰላችሁ? ከበለጭታው በኋላ የሰናፍጭ ቅንጣት እሷ ከመጣች በኋላ ቀጥሎ ምን ይመጣል አለ? እሷ ብትኖር አለ ይህን ተራራ ወደ መጣል ልምምድ ትገባለህ። ያንተ ተራራ ምንድን ነው? ደረጀ፣ መንፈስ ያንተ ላይ አትኩሯል። ተራራ ምንድን ነው? አልሄዳለ የተቀባ አልሄዳለ ፋብሪካ ልገብትረይት አልሄዳለ ከዩኒቨርሲቲ መመረቅ አልሄዳለ ባልማግባት አልሄዳለ ምሽ በውለ አልሄዳለ አገሪቱ ጉዳይ አልሄዳለ ተራራ የኔ ተራራ እያንዳንዳችን ተራራ ምን አለው መሰላችሁ? ልክ እዛ በለጭታው ስትገባ በር ይሁን ዓለም አቀፉን አፈር ድቢያ እንዳበላሁት አንድ ጓደኛ ነበረኝ እና እኔ ጣሊያን ደርሼ ስመለስ አገኘዋለሁ። እዚህ አዲስ ወይ ጉድ ይላል። ቶሎ ነኝ እያልክ ጣሊያን ሶስት ቀን እያደርክ ትመጣብኛለህ ይለኝ ነበር። ቶሎ ትንሽ አደገኛ ፓስታ በላሁ እለዋለሁ። እንዴት ነው የውጭ ሀገር ይወዳል ሞሱ እንዴት ነው ይለኛል። ሶስት ነው ያቀረቡልኝ እለዋለሁ። ፕሪሞ አታቆትም እናንተ ምን አስቆጣ ሀገር ይፈጥቁት ስለማታቆት ድካም ነው ድካም። ሚኪ ቢኖር ያቀው ነበር ይሄን ሚኪ ያቀው። አያችሁ በለጭታ ማን ነው ስምሽ? አንተ ሰሌ ወደ በለጭታ። አንቺ ማን ነሽ? ወርቆሃ ወሎ ነሽ እንዴ? ወደ በለጭታ እስኪ በለጭታ በሉ። እንዴት ያለ በለጭታ ትኖራላችሁ? ከዚያ ማንን ታዛለህ? ቀጥሎ ተራራው እፊት ያለውን ተራራ ታዘዋለህ። ቀጥሎ ምን ይላል መሰላችሁ? የመጨረሻው እኔ የሚሳነኝ ነገር የለም የሚል ይመስላችኋል? ቴዲ ቃሉ የሚለው እኔ እግዚአብሔር የሚሳነኝ የለም ነው የሚለው። በላንተ የሚሳናችሁ የለም። ሚሳናችሁ የለም። ታዙታላችሁ ማለት ነው። ድገሙ አንድ ጊዜ ቴዲ። ሚሳናችሁ የለም። ሚሳነኝ የለም። ይበቃል እስከ ዛሬ። አሜን። በቃው። አሜን። በቃው ቴዲ። አሜን። ዛሬ ይባርክ። አያችሁ ይሄን ክፍል ሳጣና እንዴ የኔ ጌታ የሚሳነኝ የለም? አዎ አዲስ አበባ ላይ አልኩኝ። ትልቅ ካቴድራል ቤተ ክርስቲያን አማረኝ። መንግስት ጠይቄ ያለው ቦታ ስጡኝ ብዬ ካቴድራል ነው የምሰራው። እንደዚህ ዛኒ ጋባ ጀርመን የመሰለ የፊንላንድ እንደዚህ አይደለም። እንደ አባቶቼ ባለ ጉልላቱን ነው የምሰራው። አንተ የፈለግከውን ስራ። እኔ ናይጄሪያ መሰልኩ እንዴ? ወደ ዌስት አፍሪካ ካልቸር ኖ። እኔ ታሪክ አለኝ። ትቀልዳለህ? ባለ ጉልላት አባቶቼን ቴንኪ ብዬ አያቶቼን በአክብሮት ባለ ጉልላት ባለ ጉልላት ቤተ ክርስቲያን አማረኝ። የሚሳንህ የለም በር ይሁን ወደሚባል ሌቭል መግባት። ይሄ ሻይ ቤት በማውደልደል የሚመጣ አይደለም። ሻቤት ሃሌሉያ ሳቱ መጣበት ከዚህ ፈነዳ ነው ቃል እንደገለበጠ የኔ ጌታ ምናምን አንተ ምንድነው? አንተ ነብይ ነህ ሃሌሉያ። አንቺስ ከፖስት ለሻሌሉ በሻቤት አፖስትል የለ ይመራት ቀልድ መብረቀ ሰይጣን ይመታሃል። ማከተ በዱርዬ ካራክተር ፕሮፌት የለም። በዱርዬ ካራክተር ፓስተር የለም። በዱርዬ ካራክተር በጨርባሪ ካላስክተር አገልጋይ የለም። ሰይጣንም ሰውም ይገልሃል። እግዚአብሔር ቅዱስ ነው፣ ስራው ቅዱስ ነው። በህይወታችን የገሃነምን ደጆች እንድንሰብር እየጠራ ነው።
ወደ ጾም ጸሎት ንመለስ። እዛ ላይ ፍላይ ሲደርስ ሚሳኤል ካፈራሱ ይወጣል ሆነ ቃል